ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ደጀኔቡ ተማነኝ ከኦሮሚያ ሚዲያ ኔትወርክ ለታዊ ዜና እነሆ። ኡስታዝ አብዱላጢፍን ጨምሮ ላለፉት 2 አመታት በእስር ቤት ያሳለፉት የሀገር ሽማግሌዎች ከእስር ቤት ተለቀቁ። በወሎ ኦሮሞ ልዩ ዞን አያሌ የፖለቲካ እስረኞች እንደሚገኙም ተነግሯል። ከነዚህ የፖለቲካ እስረኞች መካከል ኡስታዝ አብዱላጢፍን ጨምሮ የሀገር ሽማግሌዎች ተለቀዋል። በማንነታቸው ምክንያት በአማራ ክልል ወሎ ኦሮሞ ልዩ ዞን የታሰሩ የፖለቲካ እስረኞች እንዲፈቱ ህዝቡ ከፍተኛ ግፊት ሲያደርግ መቆየቱ ይታወቃል። የወሎ ኦሮሞ ልዩ ዞንም እነዚህ የፖለቲካ እስረኞች እንዲፈቱ ለአማራ ክልል ፍትህ ቢሮና ለፍትህ ሚኒስቴር ደብዳቤ ጽፈው ነበር። ላለፉት 2 አመታት ከባድ እንግልት ያሳለፉት ኡስታዝ አብዱላጢፍና ሌሎች የሀገር ሽማግሌዎች ሲለቀቁ ደማቅ አቀባበል ተደርጎላቸዋል። ኡስታዝ አብዱላጢፍ በዚህ ወቅት ባስተላለፉት መልእክት የኦሮሞ ህዝብ አንድነቱን የበለጠ እንዲያጠናክር ጥሪ አቅርበዋል። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት አቡነ ናትናኤል ከሀገረ ስብከቱ መነሳታቸው ተነገረም። ውስጥ አዋቂ ምንጮች ለኦኤምን እንደተናገሩት በምዕመናንና በሀገረ ስብከቱ ብርቱ ተቃውሞ ነው ከሀገረ ስብከቱ እንድነሱ የተደረጉት። የምዕራብ ሸዋ ሀገረ ስብከትና ምዕመናን አቡነ ናትናኤል ከመንፈሳዊ ስራ ውጪ ፖለቲካን እያራመዱ ነው በማለት ብርቱ ተቃውሞ ሲያሰሙባቸው ነበር የቆዩት። አቡነ ናትናኤል ከሀገረ ስብከቱ እንድነሱ ተከታታይ ተቃውሞ ሲያሰሙ ቆይቷል ምዕመናኑ። በስተመጨረሻም በተቃውሞ ምክንያት ሲኖዶሱ አቡነ ናትናኤልን ከሀገረ ስብከቱ ለማስነሳት መገደዱ ተገልጿል። ሲኖዶሱ አቡነ ናትናኤልን የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ አድርጎ መሾሙ ነው የተሰማው። አቡነ ናትናኤል ምኒልክን የምጠላ ጣሊያናዊ ነው በማለት ለምኒልክ ያላቸውን ፍቅር በመግለጻቸው ለከባድ ውግዘት ተዳርገዋል። በኦሮሞ ሕዝብ ላይ ጭፍጨፋ የፈጸመውን አጼ ምኒልክን እያሞገሱ ኦሮሚያ ውስጥ ሊቀ ጳጳስ ለመሆን መሞከር ተቀባይነት እንደሌለውም ምዕመናኑ ይገልጻሉ። አጼ ምኒልክ በአርሲ አኖሌ የፈጸመውን የእጅና ጡት ቆረጣን በመዘንጋት ያውም የምኒልክ አድናቂ የሆኑትን ሊቀ ጳጳስ ወደ ምዕራብ አርሲ ሀገረ ስብከት ለመላክ መሞከር ስላቅ መሆኑንም ምዕመናኑ እየተናገሩ ናቸው። ምኒልክ ሲባል የእናንተ ደገሞ ጣሊያኖች መሆን ነው አለባቸው፣ ሮማውያን መሆን ነው አለባቸው። የማይመቻቸው የማይፈልጉ ካለ እነሱ ምኖች ናቸው? ምኖች ናቸው? ተናገሩ፣ ምኖች ናቸው? የተሸነፉ ጣሊያኖች ናቸው። አዎ። በኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ ሀገረ ስብከት ምዕመናን ጥያቄ ለመመለስ የተጀመረው እንቅስቃሴ ተጠናክሮ መቀጠል እንዳለበት ምዕመናን ጠየቁ። የኦሮሚያ ብሔር ብሔረሰቦች ሲኖዶስ የመሰረቱ አባቶች እንደከዚህ ቀደሙ ከምዕመናን ጋር በመናበብ የጀመሩትን ስራ አጠናክረው እንዲቀጥሉ አሳስበዋል። የተሾሙት 25 ኤጲስቆጶሳት በአስቸኳይ ወደ ሀገረ ስብከታቸው መመለስ እንዳለባቸውም ጠይቋል። ለ7 ኤጲስቆጶሳት በነባሩ ሲኖዶስ ተሰጠ የተባለው ሹመት ፍጹም ተቀባይነት እንደሌለውም ገልጸዋል። ነባሩ ሲኖዶስ ከኦሮሚያ ሀገረ ስብከት ጋር የገባው እሰጥ አገባ የትም እንደማያደርሰው ምዕመናኑ ገልጸው ለቤተ ክርስቲያኗ አንድነት የሚያስብ ከሆነ የምዕመናንን ፍላጎት ማክበር እንዳለበትም ተናግረዋል። ነባሩ ሲኖዶስ በእልህ ተነሳስቶ ተጻራሪ መንገድ መቀጠሉን ገልጸው በእልህ በሲኖዶሱ ጽሕፈት ቤት የሚወሰኑ ውሳኔዎች በኦሮሚያ ተግባራዊ ሊሆኑ አይችሉም ብለዋል።
ከታንዛኒያው የሰላም ውይይት በኋላ በኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከባድ ውጊያዎች መደረጉን የኦሮሞ ነጻነት ገለጸ። ሰራዊቱ ባወጣው መግለጫ ከታንዛኒያ የሰላም ውይይት በኋላ መንግስት ከፍተኛ ጥቃት መክፈቱን ገልጿል። መንግስት ከሰላም ስምምነቱ በተቃራኒ ጦር ማዝመቱን የገለጸው የኦሮሞ ነጻነት ሰራዊት በብዙ የኦሮሚያ አካባቢዎች ከባድ ውጊያዎች መደረጋቸውንም ገልጿል። በዚህም በጉጂ፣ በምዕራብ ጉጂ፣ በሰላሌ፣ በቄለም ወለጋ፣ በምዕራብ ሸዋ፣ በምዕራብ ሐረርጌ፣ በአርሲና ሌሎች ዞኖች ተከታታይ ውጊያዎች ሲደረጉ መቆየታቸውንም አክለው ገልጿል። የኦሮሞ ነጻነት ሰራዊት የመንግስትን ጥቃት ለመከላከልና በመልሶ ማጥቃት በወሰደው እርምጃ በመንግስት ኃይሎች ላይ ከፍተኛ ጉዳት ማድረሱንም ገልጿል። በውጊያው 1000 የሚሆኑ የመንግስት ወታደሮች መገደላቸውን የኦሮሞ ነጻነት ሰራዊት ገልጿል። ብዙ የመንግስት ወታደሮች መቁሰላቸውንና መማረካቸውንም አክሏል። የተማረኩ የጦር መሳሪያዎችም በብዛት ከፍተኛ መሆኑንም ጠቅሷል። ሰራዊቱ ስለ ጉዳዩ መንግስት እስካሁን ያለው ነገር የለም። በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ማዳበሪያ ለመውሰድ በወጡት አርሶ አደሮች ላይ በተከፈተው ጥቃት የሰው ህይወት ማለፉ ተሰማ። በማዳበሪያ እጥረት አርሶ አደሮች ከፍተኛ ችግር ላይ ወድቋል። በኢሉ ወረዳ ደግሞ የመንግስት ኃይሎች ማዳበሪያ ፍለጋ በወጡ አርሶ አደሮች ላይ ጥቃት ከፍተው የአንድ አርሶ አደር ህይወት ማለፉንም ሰምተናል። ተጨማሪው ጫልቱ ተፈው። የአካባቢው ምንጮች ለኦኤምኤን በሰጡት አስተያየት መጀመሪያ ማዳበሪያ መጥቷል ተብሎ እንደነበር ተናግረዋል። አርሶ አደሮቹ ማዳበሪያ ለመውሰድ ከተሰበሰቡ በኋላ ደግሞ አንሰጣችሁም፣ ወደ ቤታችሁ ተመለሱ መባላቸውን ገልጸዋል። ለተወሰኑ አርሶ አደሮች ማዳበሪያ ከተሰጠ በኋላ መስጠቱ እንደቆመ የአይን እማኞች ተናግረዋል። ማዳበሪያን የመውሰድ ተስፋን ሰንቀው የመጡ አርሶ አደሮች ደግሞ ባዶ እጃችንን አንመለስም ማለታቸውን ተናግረዋል። አንመለስም ያሉት አርሶ አደሮች ማዳበሪያ እንዲሰጣቸው መማጸን እንደቀጠሉ ነው የተነገረው። በዚህም የመንግስት ታጣቂዎች ወደ አካባቢው መጥተው ተኩስ እንደከፈቱ ገልጸዋል። በዚህም ሶሬሳ የተባሉ አርሶ አደር በተከፈተው ተኩስ መገደላቸውን የአካባቢው ነዋሪዎች ተናግረዋል። ሌሎች 4 አርሶ አደሮች ቆስለው ቱሉ ቦሎ ሆስፒታል መግባታቸውን ምንጮች ነግረውናል። ሌሎች ለቀላል ጉዳት የተዳረጉም እንዳሉ ምንጮች አክለዋል። እንግዲህ ውድ አድማጮቻችን እና ተመልካቾቻችን ዕለታዊው ዜና በዚያው በቃ። መልካም ቆይታ።